ፋኖ ዘር የለም። ፋኖም እንግዲህ ከዚህ በኋላ ይርቦ፣ ምክንያቱም ውሸት ይበላል። እንደዚህ ቆም እናደርገዋለን፣ ምክንያቱም አንዳንድ ቦታ ላይ እርጥበት ስለሚኖረው። ዝም ብላችሁ ከተደረደረ ደግሞ ምን ይላል? እርጥበት ካለው ይታማል። የነቀልኩት የ2017 እሸታችን ይህንን ይመስላል። ሀይ ሀይ ልጆች ይላችሁ ይላል። መንቀል ግን መቁረጥ አልወድም። በነገራችን ላይ ለምን ይህንን እንትን ስወስደው እዚህ ጋር ደግሞ እንደምትመለከቱት ከሆነ ባቄላው ይሁት እንዴት እንደሚያምር ይሁት። ጭንጭ ቅንጠብ ታደርጓትና ለልጆቻችሁ። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ የምገኘው ጥቅምት 10 ላይ ነው። ጥቅምት 10 እንግዲህ የሰብል ወቅት ነው። እኛ ጋር ገብስ እየታጨደ ነው። በጣም ደርሷል። እንደምታዩት ከሆነ አፍርቶ ደርቋል። ስለዚህ ዛሬ አጨዳ እንውላለን። አብረኗል። ያው እንግዲህ ተመልካቾች አጨዳ ለማጨድ ምን ያስፈልጋል? ማጭድ ያስፈልጋል። የገበሬ ልጅ መሆን ባንድ ይዛችሁ የምትሉትን እንግዲህ ተመልካቾች፣ ያው በአሁኑ ሰዓት ገበሬዎች ባለ ሰብሎች በጣም ቢዚ ናቸው። ምክንያቱም የሚሟሟቱበት ቀን ነው፣ ሰብላቸው የሚሰበስቡበት። ያው ብዙ ሰብል ያለው ሰው በሸቃይ ነው፣ በሌላ ሰው ድጋሚ ሰው ያስፈልጋቸዋል። ምክንያቱም ይሄ ገብስ አሁን ሳምንት ከቆየ እርግፍ ነው የሚለው። ለምን? ደርቋል። ስለደረቀ ግዴታ ከዚህ በሁለት ቀን ውስጥ መጨረስ ስላለበት ቢያንስ 10 ሰው 15 ሰው ተደርጎ መታጨድ አለበት ማለት ነው። እና ተመልካቾች ልፋት አለው፣ ያው ታውቁታላችሁ። እናንተ ስትወልዱ አጥሚትና ገንፎ በሶ ብቻ አይደለም፣ በነገራችን ላይ ተዘርቶ እስከሚታጨድ በጣም ብዙ ልፋት እንዳለው ታውቃላችሁ ተመልካቾች። እና ዞሮ ዞሮ ግን ወይኔ ክንድ ያገኘው ደግሞ እንደምትመለከት ከሆነ ምን ላይ ነው እንክርዳድ አይጠፋም እንደሚባለው ሁሉ ስንዴ ያገኘው ስንዴ ያው ደርሳለች። ግን ቀረት ይለዋል ስንዴው ታውቃላችሁ። ቀመስ እናድርገው እስኪ። ይህ እንደምትመለከቱት ከሆነ ገበሬ አይበውም እየሰራም መብላት ይችላል። እና አጨዳችንን ትላላችሁ ከስር ነው የሚታጨደው። ለምዶ ታውቃላችሁ፣ ገለባው ይጠቅማል። አንድ ኩንታል ገለባ ግን አያይዜ ትክክል አይደለም። ይሄ ለምን ከስር ነበር የሚያዘው? እኔ ግን ያው መርሳ ሲመጣ ፍርሃት ይመጣል። ቆረጠኝ አልቆረጠኝ ከዛ በኋላ ይህ እንደዚህ ካጨዳችሁ በኋላ ምን ይደረጋል? ይታሰራል። በንዝዝ እንደሱ እንደዚህ ይደረግና ኧረ ተው የማርያም ሲገቡት ማርያም ዘሩ እኔ እያለሁ ትላለህ። ከዛ ያጨዳችሁትን ዝግጅት ታደርጉና ሁለት ከጠመዝዛችሁ በኋላ ወይ ከነድንጋው ነው ብስማ ከናበሩን ብናራችሁ። ከዛ በኋላ ምን ይደረጋል? እዚህ ጋር አንደኛው ትንሽ ወጣ ታደርጉና ወሸቅ
ከዛ እንደዚህ ይሆናል ማለት ነው። እዛ አሁን ያ ትንሽ ጥበት ስለሚኖረው እንደዚህ ነው የሚደረገው። እንደዚህ ቆም እናደርገዋለን፣ ምክንያቱም አንዳንድ ቦታ ላይ እርጥበት ስለሚኖረው። ዝም ብላችሁ ከተደረደረ ደግሞ ምን ይላል? እርጥበት ካለው ይታማ እንዳይል። በአሁኑ ሰዓት የሚደረገው እሸቱ ወደ ላይ ይሆንና እንደዚህ ነው የሚሆነው ማለት ነው። ከዛ ወደ ውድማ ይሄዳል። አሁን ዘሮ አንድ እንደግማለን። ከዚህ ከሆነች አንዳንዶቹ የሚያል የደከማቸው ሰዎች ካሉ ቃላቸው ቁጭ ብሎ ይሄዳል። እና እንኳን አደረሳችሁ እንኳን ከአመት አመቱ። ያው እንግዲህ የከርሞ ሰው ስንሆን ነው ይህንን አዲስ እህል የምንበላው። ታውቃላችሁ ዘርፈውትም የማይበሉ ሰዎች ስንት ሰዎች አሉ ሀገራችን ላይ። ምክንያቱም የሀገራችን ሁኔታ ከባድ ነው። አሁን ትናንትና መትረፍ አይደለም የተረፍ ነው ተመልካቾች፣ ማደር አይደለም ያደር ነው፣ መዋል አይደለም የዋል ነው። በምን ግጭ ነበረ እና ዛሬ ሰላም ሲሆን ደግሞ ወደ ራሳችን ስንመለስ አስቡ። ግን አንዳንድ ጊዜ ስለ ሰላምን የመሰለ ነገር የለም። እንግዲህ ያው ብዙ ሰዎች ትናንትና ሞተዋል። እንግዲህ ነፍሳቸውን በገነት ያኖርልን። ይህን ሰብል እንኳን ሳይሰበስቡት ማለት ነው። ከባድ ነው በነገራችን ላይ። ይሄ ነው ብዬ ባላችሁም እናንተ ሚዲያ ላይ ስለምታዩት ፖለቲካ ነው እንዳትሉ። ምክንያቱም ወደ ከርቸሌ ነው ቤተሰብ። በአሁን ሰዓት ከርቸሌው ከባድ ነው። እንዳታስጠፈነቁኝና ልጆቼንም እንዳላሳድግበት እንደዚያ ውታሌ ብላችሁ ደግሞ እኔ አጨዳውን ላሳያችሁ ነው የመጣሁት። ከሳችን ለዚህ ካጭር በኋላ ከዛ ይወቃል። ከዛ በኋላ ገንፎና አጥሚታችንን በነፃነት ምንም ሳገዙ ሳትሉ ትጠቀማላችሁ። ዘመድም ካላችሁ እልክላችኋለሁ። ጣር ላይ ምናምን ለሚወልድ ሰው ግን የገንፎ ምናምን ይችላችኋለሁ፣ እንዳታስቡ እሺ። ይሄ ቢያንስ አንድ ተለፍ ታውቃላችሁ። ከገብስ አጨዳ ደግሞ እንደገና ወደ አተር ወደ እሸት ሄርዋችሁ የምትበሉበት ነቀል ወይ እንዴት አድርጌ ላስረዳችሁ? የገጠር ልጅ መሆን እኮ መታደል ነው የምላችሁ እኮ በምክንያት ነው። እዩት ስንቡጡ እንዴት እንዳፈራ እዩት። ብቻ ኑ ወደ እዚህ ጋር ደግሞ እንደምትመለከቱት ከሆነ ባቄላው እዩት እንዴት እንደሚያምር እዩት። ጭንጭ ቅንጠ ብታረቋት እና ለልጆቻችሁ ለልጆቼ ይላችሁ ይላሉ። መንቀል ግን መቁረጥ አልወድም በነገራችን ላይ። ለምን ይህንን ትንስ ወስደው ቢያንስ ገለባው ያገለግላቸዋል ለቤተሰቧል። እና በአሁኑ ሰዓት እርሃብ ችጋር የለም፣ የፋኖ ዘር የለም። ፋኖም እንግዲህ ከዚህ በኋላ አይርቦ፣ ምክንያቱም እሸት ይበላል። እንዴት ደርሷል? እንጀራ ባይቶ መቼ ነው የምላችሁ። አተሩን ግን ብናጥብጥም እንደምትመለከቱት አተር 130 ብር የገባችው አተር ዘንድሮ ደርሷል። የምትገዙ ሰዎች አዲስ አበባ ማንጫ 150 ብር ሳይሆን አይቀርም። ሽሮ በአሁኑ ሰዓት እኮ በጣም መብላት አልቻለም። ደርሶልናል ተመስገን፣ እንኳን ተባረክልን። እና መሬት የሌለው ሰው የገጠር ልጅ ላልሆነ ሰው ግን ይቆጫል። ይህን እሸት እንግዲህ 20 ብር 10 ብር ልክ እንደዚህ መንገድ ላይ ሰውም እንደው እንደዚህ ይሸጣልና እዛ ሳታገኙታላችሁ። ዞሮ ግን እኔ የገጠር ልጅ ሰውን ደስ ነው የሚለኝ። ለምን አንዳንድ ጊዜ
እንደዚህ ሳይ ተዘርቶ ስትበሉት እንዴት ደስ እንደሚል አጥቆ ብቻ ብቻ ግን መጨረሻው ይመጣል። ያው የመነቀያ ወቅት ትንሽ ይሄ ቢያንስ አንድ ሳምንት ምናምን ስለሚያስፈልገው ነው። ከዛ ውጭ ግን እንብላ እንቁልልጭ። ውጭ ያሉ ሰዎች ይናፍቃቸዋል። በነገራችን ላይ እኔ ተማሪ እያለሁ ይሄን እሸት ለመምህራኖች ቋጥሬ ሲሄድ ውስጥ እንዴት ደስ እንደሚል ከተማ ላሉ ዘመዶቻችን ስንሰጥ በፍቅር እኔ ነኝ ከወንድሞቼ ጋር ጥል ለምን እኔ እንድመሰገን እኮ ነው። አንድ ብር እኮ ግን አላገኝም፣ ግን ይሄን ቀጥፌ በምሰጥበት ሰዓት ደስ ነው የሚለኝ ሰው። የዛሬው ውሎ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው። በጣም አድርጌ ነው የምወዳችሁ። ላይክ አድርጉበት። ገጠር የናፈቃችሁ፣ እሸት የናፈቃችሁ ምድረት